አጋጣሚ ከዚህ በፊትም የሁለቱ ህዝቦች ተለያይተው የማያውቁ በርካታ ታሪኮች አሏቸው። የደም ትስስር፣ የስጋ ትስስር ያላቸው በማህበራዊም በፖለቲካዊም በኢኮኖሚያዊም ትስስር ያላቸው ህዝቦች ናቸው። እነዚህ ህዝቦች ደግሞ የበለጠ ከዚህ በፊት የነበራቸውን ግንኙነት የበለጠ ለማጠናከር በዛሬው ዕለት የተደረገው የህዝብ ለህዝብ ግንኙነት እጅግ በጣም አስፈላጊና ወቅታዊ፣ በተለይ ሀገራችን አሁን ባለችበት የለውጥ ጎዳና ላይ ናት ያለችው። ይህን የለውጥ ጎዳና ለማስቀጠል ደግሞ ሰፊ ስራ መስራት ይጠይቃል። እንደ አመራር እንደ ህዝብም ይህን ስራ ለማስቀጠል እነዚህ ህዝቦች አንድ ሆኖ መቀጠል እንዳለባቸው ያዩበት ሁኔታ ነው ያለው። ከዚህ በፊት በነበረበት ሁኔታ ላይ የአማራና የኦሮሞ ህዝብ በአድዋ ላይ በካራማራ ላይ በርካታ ስራዎችን የሰሩ አንድ ኮዳ ውሃ ለሰላሳ ለአርባ እየጠጡ አንድ ጭብጥ ሽምብራ ተካፍለው እየበሉ አንድነታቸው ንብረታቸውን አስከብረው የቆዩበት ነው። በዚህ ሰዓት ላይ ደግሞ ይሄ ትውልድ የዚህን የአባቶችን ታሪክ መድገማን መቻል አለበት ብዬ አስባለሁ። አማራ ኦሮሞ ድሩ ቶኮማ አማራና ኦሮሞ ድሮም አንድ ናቸው። ለግል ጥቅማቸው ብለው ያጣሉናል እንጂ በመካከላችን ጥል የለም። አማራን እንወዳለን፣ ከእነርሱ ጋር ነው የምንኖረው። እኔ የመጣሁት ከምዕራብ አርሲ ነው። እዛ አካባቢ ብዙ አማራ ዘመዶች አሉኝ። አብረን እንበላለን፣ አብረን እንጠጣለን። እኛን እያጣሉ ያሉት ሌቦች ናቸው። አንድ ብትሆኑ፣ ብትስማሙ፣ ብትግባቡ ይሄን ተራራ ከዚህ ተነስተ ሄድ ብትሉት ይሄድላቸዋል። ልትፈጸም የማይችልም ልትፈጽሙት ትችላላችሁ። አንድ ከሆነ አንድነት ከሌለ ግን እውቀት የለም፣ ጤና የለም፣ ሀብት የለም፣ እድሜም የለም፣ ምንም ይሆን። አንድነት ካለ ግን እውቀት አለ፣ መዋዋስ አለ፣ ሀብትም አለ፣ መረዳዳት አለ። ያኔ የጦርነት አውድማ አምቦ የሆነች ጊዜ ያኔ ወደ አዲስ አበባ ስንሄድ የጠሩን ዘመዶቻችን ለቤት ቃል ቢሆን ቤት ሰጡን፣ ብዙ ነገር አደረጉልን። ግን የሚገርማችሁ ነገር በጣሊያን ሰፈር አዲስ አበባ በነበረን ቤት ውስጥ ሲረዱን የነበሩት የትግራይ ዜጎች፣ የአስመራ ሰዎች፣ የጎንደር ሰዎች እቤት ውስጥ እኔ በተገዛልንን ዱቄት የተፈጨልንን መጋገር አቃተኝ። እኔ ሳላቅ መሶብ ውስጥ እንጀራ ሞልቶ ይጠብቀኛል። ማን ያመጣው ስራቸው እዛ ጋ ያሉ ሴትዮ ማታ ስንቀመጥ እኛ ቤት ያባረረን ከትግራይ የመጣው የዛ ስርዓት አስተዳዳሪዎች ናቸው። አምቦን የያዟት ያኔ ግን ሲደግፉን የነበሩት የትግራይ ሰዎች ናቸው። እና ይሄ ታሪክ አይረሳውም በልቤ ውስጥ ማለት ነው። እና በአማራም በኩል ያለውን ነገር በሙሉ ምንም የምንረሳው አይደለም። ሀሪሮኒ ሐዋሳ ከነለማኒ አሁን የአማራና የኦሮሞ ህዝብ ግንኙነት በጣም ጥሩ ነው። ግንኙነታችንን ለማጠናከር መታሰቡና መጀመሩ ጥሩ ነው፣ ከፍተኛ ፋይዳ አለው። አማራና ኦሮሞ ለኢትዮጵያ ምሰሶ ናቸው። አማራ ክልል ይጃለው ብዙ ኦሮሞዎች አሉ፣ ኦሮሚያ ክልልም ብዙ አማሮች አሉ። ይህ ደግሞ አንድነታችንን ያጠናክራል። ከላይ የተጀመረው ግንኙነት በተጠናከረ መልኩ መቀጠል አለበት። እኔ ህዝቡ ጋር ቢሆን መሰራት ያለበት ብዬ የማስበው እንደ አማራ እንደ ኦሮሞ ህዝብም በተለይ ከፖለቲካ ነጋዴዎች ነጻ መሆን መቻል አለበት። ፖለቲካ ራሱን የቻለ ስራ ነው። ህዝቡ ደግሞ ራሱን የቻለ ስራ መስራት መቻል አለበት። አንድነቱን፣ ህብረቱን ለማጠናከር የሚችሉ ነገሮችን ማጠናከር መቻል አለበት። እነዚህ የፖለቲካ ነጋዴዎች ደግሞ የሚያመጡትን ኪሳራ የበለጠ እኛን ሊያለያይ፣ እኛን ሊያፈረካክስ፣ እኛን የነበረን ህብረት ሊለያይ የሚችል ስለሆነ እዚህ ላይ ሰፊ ስራ፣ ሰፊ ጥንቃቄ ማድረግ መቻል አለበት ብዬ አስባለሁ። አንዳንድ አክቲቪስቶች ደግሞ በራሳቸው ይሄ ለአንተ አይመለከትም፣ ይሄ የኔ ጉዳይ ነው ብሎ ክልሎችን ከክልል ለመነጣጠል፣ ብሔሮች ከብሔር ለመነጣጠል የሚያደርጉት ስራ አለ፣ እንቅስቃሴ አለ። ይሄ መለየት መቻል አለበት። የትኛው ነው ለእኛ ሊጠቅመን የሚችል ለሁለቱ ወንድማማች ለሁለቱ የትማማች ህዝቦች የሚጠቅመን የትኛው ነው የሚለው ነገር ለይቶ ማወቅ መቻለበት እና አርቲቪስቶችም ይህንን ህዝብ ለመነጣጠል ከመሞከር ወደ አንድነት የሚያንቀሳቀስ የሚችል ስራ መስራት መቻል አለባቸው ብዬ አስባለሁኝ።